አባቶቻችን የረጋቆቹ እና አብርሃም እና ይስሐቅ እና ያዕቆብ አምላክ ክብር ምስጋና ለእርሱ ይሁን። አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱ አንድነቱ ሳይጠቀልለው ሰማያትን በጥበቡ የዘረጋ በከዋክብት ያስጌጠ ምድርን ለሰው ልጆች ምቹ መኖሪያ ትሆን ዘንድ ያዘጋጀ ነፋሳት የሚታዘዙለት ባሕር መመላለሻው ጎዳናው የሆነች ፍጥረት ሁሉ በየወገኑ በየቋንቋው የሚያመሰግነው አባታችን አምላካችን እግዚአብሔር አሁንም ስሙ በድጋሚ የተመሰገነ ይሁን። ማምላክ ወላዲተ አምላክ ሳሊተ ምሕረት አቁራሪተ መዓት ከመሬት እስከ ሰማይ የተዘረጋች መሰላላችን መከራውን ማይበሉን ሞገዱን የምንሻገርባት የሕይወት ድልድያችን ዋይውን ቁሩን የምንጠበርባት ድንኳናችን የድህነታችን መሰረት የሆነች ፈጣሪዋን የወለደች ልጇ ፈጣሪዋ ባከበራት ልክ ክብር ምስጋና ይድረሳት። ጻድቃን ሰማዕታት፣ ቅዱሳን መላእክት፣ ሁሉም የጋርድ አባቶቻችን እግዚአብሔር ባከበራቸው ልክ ምስጋና ክብር ይግባቸው። አሜን። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። አሁንም አምላካችን ከዚህ በላይ በቤቱ ተሰብስበን እንድናመሰግነው ቅዱስ ፈቃዱ ይሆንልን። ሊቃውንቱ መምህራኑ ካህናቱ ከሌሊቱ 5 ሰዓት ጀምሮ እስካሁኑ ሰዓት ድረስ ቅዱስ ያሬድ ለዕለቱ የሚስማማውን ቃለ እግዚአብሔር ያዘጋጀውን ሲያመሰግኑ ሲቀኙለት እግዚአብሔርን በተመስጦ ሲያመሰግኑት አድሯል። እስካሁንም እያመሰገኑ ቆይተዋል። እግዚአብሔር ደግሞ እነሱን በጣም የሚገርም ነው። ቃለ እግዚአብሔር ይመትር ነደ እሳት፣ የእግዚአብሔር ቃል እንደ እሳት ያቃጥላል፣ እንደ ሰይፍ ይቆራርጣል፣ ሰው የሆነ ሁሉ አይሸከመውም ያለ ክቡር ዳዊት። እግዚአብሔር ካልመረጠ፣ እግዚአብሔር ካላጸና፣ እግዚአብሔር ካላበረታ የእግዚአብሔርን ቃል መሸከም ከባድ ነው፣ እሳት ስለሆነ ማለት ነው። ካህናቶቹ ግን እግዚአብሔር አብሯቸው ስላለ ሌሊቱን ሙሉ ሲያመሰግኑ፣ ሲዘምሩ፣ ከእርሱ ጋር ሲነጋገሩ ምንም ድካም ሳይሰማቸው እስካሁኑ ሰዓት ቆይተዋል። እናንተም ምዕመናን ተረጋግታችሁ ይችን የተወሰነች ደቂቃ ለእግዚአብሔር ሰጥታችሁ ሕፃናቱ አቅፋችሁ ይዛችሁ እግዚአብሔር መንፈስ ቅዱስ ተናጋሪ ነውና እግዚአብሔር መንፈስ ቅዱስ የሚናገረው ሰምተን በውስጣችን
ያለመሰልቸት በርትተን አዳምጠን በውስጣችን የእግዚአብሔርን ቃል አሳድረን መልካሙን ፍሬ እንድናፈራ ለማሳሰብ እወዳለሁ። እንግዲህ በዚች አጭር ደቂቃ የዕለቱን ቃል መናገር ይከብዳል። ነገር ግን የሚጠቅመንን አለፍ አለፍ አድርገን ዋና ዋና መልእክታቶቹን እናሳልፋለን። ሁላችሁም በትዕግስት እንድታዳምጡ በድጋሚ እንጋብዛለን። ቅድም በቅዳሴው መካከል ካህኑ ቆሞሱ የእግዚአብሔርን ቃል በማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ጀምሮ እስከ 25 ለዕለቱ የታዘዘውን ቃል በንባብ አሰምተውናል። እሱን ነው ትንሽ ማብራሪያ የምንሰጣችሁ። እዚህ ወንጌል ላይ ዛሬ ከምዕራፍ 6 ከቁጥር 16 ታዘዘ እንጂ ምዕራፍ 6 ማቴዎስ ከቁጥር 1 ጀምሮ እስከ 25 ያለውን ስትመለከቱት ይህንን ወቅት የሚመለከት የጾም አዋጅ የታወጀበት ከጾም ጋር ምን ነገሮች አብረው ይሄዳሉ የሚሉትን በሶስት ነገሮች ከፋፍለን እናያቸዋለን። አንደኛው ስለ ምጽዋት የተነገረበት ነው። ምጽዋት በምንመጸውትበት ጊዜ በስውር የሚመጸወት ምጽዋት አለ። በአደባባይም በግልጽ የሚሰጥ ስጦታ አለ። ይህ በአደባባይ የምንሰጠው ስጦታ ሰዎችን ለማስደሰት ከሰዎች ጋር መስተጋብር እንዲኖረን የምናደርገው እንጂ ከምጽዋት የማይቆጠር ሲሆን፣ ምጽዋት የምንለው ደግሞ ለእግዚአብሔር በቀጥታ የምንሰጠው እግዚአብሔርና ምጽዋት አድራጊውን የሚያውቀው ማለት ሲሆን፣ በዚህም ጊዜ ምጽዋት ሲሰጥ ማንም ሰው ምጽዋታችን እንዳያይ የተነገረበት ሰው አይደለም። ቀኝህ ስትሰጥ ግራህ አትወቅ የተባለበትን ቀኝ የተባለችው ወይም የተባሉት እነማን እንደሆኑ የምናብራራበት ክፍል ነው። ሁለተኛው ክፍል ስለ ጸሎት ነው። ጸሎት ሲጸለይ በሁለት ክፍል ይጸለያል። እንዳሁኑ ተሰባስበን በምንጸልይበት ጊዜ ህብረት ዘንድ በምንጸልይበት ጊዜ ድምፃችን አሰምተን የምንጸልይበት በየግላችን ስንጸልይ በህቡ የምንጸልይበት ጸሎት ነው። ስንጸልይ ምን ማን ማድረግ እንዳለብን የሚጠይቀን የሚያስተምረን ክፍል ሁለተኛው ክፍል ነው። ሶስተኛው ክፍል ስለ ጾም የተነገረበት ነው። ስንጾም እንዴት መጾም እንዳለብን፣ ጾም ከምን ከምን መከልከል እንዳለብን፣ አጽዋማችን እንዴት ነው፣ ከአመጋገባችን፣ ካለባበሳችን፣ ከእንቅስቃሴያችን ጀምሮ የተነገረበት ሶስተኛው ክፍል ነው። እነዚህን ነገሮች ዳሰስ አድርገን እንለያያለን ማለት ነው። እግዚአብሔር መንፈስ ቅዱስ ከሁላችሁ ጋር ይሁን። ሁላችሁም እንድትከታተሉ በትህትና ጠይቃለሁ። እንግዲህ በማቴዎስ 6:16 ላይ ዛሬ ወንጌሉ ተጽፎልናል። እሱም ምን ይላል? ውሶ በተጸውሙ ኢትኩኑ ከመ በደልዋል እስመ እሙንቱ ኢትመጸለዉ ወይቈጽሩ ገጾሙ ወያማስሩ ከመ ያእምር ሰብእ ከመ ጾሙ። እናንተ በምትጾሙበት ጊዜ እንደ ግብዞች ሰዎች፣ እንደ ተመጻዳቂዎች ሰዎች አትሁኑ። እነዚህ ግብዞች ሲጾሙ ፊታቸውን እንደ ተቆረጠ ተክል ያጠወልጋሉ። ፊታቸውን
ወዝ ቅባት እንዳይነካው ያደርጋሉ። ግንባራቸውን ይሰበስባሉ፣ ፊታቸውን ይቋጥራሉ። ይህንን የሚያደርጉት ጾማቸውን እየጾሙ እንደሆነ ሰው እንዲያውቅላቸው ስለሚፈልጉ ነው። እነሱ ይህን ያደርጋሉ፣ እናንተ ግን እንደነሱ አታደርጉ። እነሱ ፊታቸውን አጠወለጉ፣ ግንባራቸውን ቋጠሩ፣ እንደ ጾሙ ሰው እንዲያውቅላቸው አደረጉ። እውነት እላችኋለሁ አማን እለክሙ ነሱ እሴቶሙ፣ እውነት እላችኋለሁ ዋጋቸውን አገኙ ብሎ ይህንን ኃይለ ቃል በምዕራፍ 6 ቁጥር ተጠቅሞ አስቀምጦልናል። እስቲ ይህታችን ወደኋላ ከቁጥር 1 ጀምሮ ብንመለከት ጥሩ ነው። ምክንያቱም ጾም ሲጾም ምጽዋት የማይቀር ነው። ጾም ሲጾም ጸሎት፣ ስግደት የማይቀር ነው። ጾምና ጸሎት፣ ጾምና ምጽዋት፣ ጾምና ስግደት የማይለያዩ የአንድ ምስል ሁለት ክንፎች፣ የአንድ ሳንቲም ሁለት ገጽታዎች ናቸውና ወደኋላ እነዚህም ሶስት ነገር ተራ በተራ እንመልከታቸው። በቁጥር አንድ ላይ እንዲህ ብሎ ተነስቷል። ወላይቱ ቁሙ ምጽዋተክሙ ኢትግበሩ ለዓይነ ሰብ ከመ ያስተርእዩ ሎሙ። ምጽዋታችሁም ሰው የለም ሰው ይወቅልን ብላችሁ አታድርጉ ብሎ ምጽዋት ምን እንደሆነ ጌታችን አምላካችን ኢየሱስ ክርስቶስ ያስተማረበት ክፍል ነው። ወማኮሰ እስመ አስባልክሙ ሀባብክሙ ዘበሰማያት። ይህ ምጽዋት ዋጋ የሚያሰጥበት መንገድ እንዴት ብንመጸውተው ነው? እንዴት አድርገን ስጦታችን ብናበረክት ነው? ይህ ምጽዋታችን በራሱ ትእዛዝ፣ በኢየሱስ ክርስቶስ ትእዛዝ መንገድ ካላበረከትን፣ ካልሰጠን፣ በራሳችን ፍላጎት የራሳችንን ፍላጎት ለመሙላት ካደረግነው ዋጋ እንደሌለው ይነግረናል ማለት ነው። እንግዲህ ምጽዋት ማለት ለኢየሱስ ክርስቶስ የሚሰጥ አደራ፣ የሚሰጥ ዋጋ ያለው ዋጋው እጥፍ ድርብ ሆኖ የሚመለስ ወይም በዘመኑ አነጋገር ከፍተኛ ወለድ የሚያስገኝ ቁጠባ ማለት ነው። ምጽዋት እንዴት ነው ወደ ኢየሱስ ክርስቶስ የምናደርሰው? አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉን ነገር በዚህ ዓለም አስቀምጦልናል። መንግሥተ ሰማያት በመካከላችሁ ናት ብሎናል። ምን ማለት ነው? መንግሥተ ሰማያት በመካከላችሁ ናት ሲል ምን ማለቱ ነው? የት ናት? አድራሻ የት ናት? እናውቃት? እውነት ሰልፉ ይበቃ ይሆን? በመሬት በሰውት መካከል ብትሆን ኑሮ ሰልፉ ምን ያህል እንደሆነ ትረዱታላችሁ? አይደለም መንግሥተ ሰማያት የሰው ልጅ በነፃነት የሚኖርባት፣ የሰው ልጅ የሚበላውን የሚጠጣውን የማይቸገርባት ገናና ሀገረ አሜሪካ፣ ሌሎቹም አውሮፓ ሀገሮች ለመሄድ ምን ያህል ነው ስንደክም የምንኖረው? ምቾት እንዲሰማን ምን ያህል ነው ስንደክም የምንኖረው? መንግሥተ ሰማያት በመካከላችሁ ናት፣ በመሬት በእናንተ መካከል ነው ያለች ማለት እግዚአብሔር ሁሉንም ትእዛዝ ስናከናወን
መንግስተ ሰማያት በእርዋ ተከፍታ ተሰጥቶናለች ማለት ነው። ከተዛዙ አንዱ ነዳያን ማሰብ ነው። ምጽዋት መመጽወት ነው። የተቸገሩትን ቤተሰቦቻቸው፣ የተቸገሩትን ወንድሞቻቸው፣ የተቸገሩትን እህቶቻቸው፣ የዕለት ጉርስ ያጡትን እህቶቻቸው፣ የአመት ልብስ የሌላቸው እህቶቻቸው፣ ብርድና ፀሐይ የሚፈራረቅባቸው ወንድሞቻቸው፣ ቤተሰቦቻቸው፣ እነሱን ስናስብ መንግሥተ ሰማያት ከእነሱ ደጅ ነው ያለች። እነሱ ጥፍጥፍ ብለው የሚተኙባት ጎዳና መንግሥተ ሰማያት ነው። እነሱ የሚረሃቡት ረሃብ መንግሥተ ሰማያት ናት። እነሱ የሚጠሙት ጥማት መንግሥተ ሰማያት ናት። እነሱ የሚታረዙት ርዛት መንግሥተ ሰማያት ናት። ስለዚህ ይህንን ጾም በምንጾምበት ጊዜ ያለንን ነገር የተረፈንን አይደለም፣ ክርስቲያኖች የተረፈውን ማንም ይተዋል። የተረፈውን ጅብም ትቶ ይሄዳል። የተረፈውን እንስሳት ተመግበው ሆዳቸው ሲሞላ ጥለው ይሄዳሉ። ያለንን ማካፈል ነው ክርስትና። ክርስትና ካለን ላይ እነዚህን ነዳያን አስበ ስናካፍል መንግሥተ ሰማያት የእኛ ናት ማለት ነው። እሷ ናት በመካከላችሁ ናት የተባለችው። እኛ ለጨጓራችን የሚስማማውን የለሰለሰው ያማረጥን ስንመገብ፣ እነሱ ግን ስጋቸውን የሚደግፍ ያጡትን ወገኖቻቸው ስንመለከት ነው ማለት ነው። ዛሬ ስንቱ ነው የሚበላው ያጣ? ዛሬ ስንቱ ነው የሚጠጣው ያጣ? በግብፅ ጎዳና ከወጡት ወንድሞቻችን ውጫችን ውጭ ጣራና ግድግዳ ሸፍኗቸው ያሉት ወገኖቻችን ብዙ ረሃብተኞች አሉ። ታስቧቸዋላችሁ፣ ትጠያየቃላችሁ። ይልቁንም በዚህ ዘመን ኑሮ ሰማይ በወጣበት ዘመን የአንድ ሰው ደሞዝ 10 ኪሎ ሽንኩርት የማይገዛ ደሞዝ ያለው ሰው እየተራበ ያለበት ዘመን በምትኖርበት አካባቢ እየተጠያየቃችሁ ነው ወይ? እየተሳሰራችሁ ነው ወይ? ይህ ነው እግዚአብሔር ቃል እያለ ያለ። ምጽዋት ማለት እነዚያን ነዳያን ናቸው። ጣራና ግድግዳዎች ተሸፍረው ነገር ግን በ48 ሰዓት አንድ ጊዜ ምግብ የሚያገኙ ወገኖች ብዙ ነው ያሉት። እነዚህን ማሰብ መንግሥተ ሰማያትን ማግኘት ነው። ይህንን ነው ክርስቶስ ምጽዋት እንድንሰጥ የጠየቀ እና ይህ ምጽዋት ግብዞቹ፣ ፈሪሳውያኖቹ በሰው ፊት በአደባባይ ምጽዋት የሚወዱት ሙገሳ የሚወዱት ከንቱነት የሚወዱት ዝና የሚወዱት ሰዎች አዋጅ አሳውጀው ከተረፋቸው ከሞላቸው ሀብታቸው ላይ አዋጅ አሳውጀው መስቀለኛ መንገድ ላይ ቆመው ብዙ የሚጠራቀፍበት መንገድ ላይ ቆመው የአካባቢው ሰው ሁሉ ጠርተው ምጽዋት አዘጋጅተው ድግስ ደግሰው የተራሩትን የተጠሙትን ይመግባሉ። ሲመግቡ የተራሩትን የተጠሙትን ሰዎች አስበው አይደለም። እነዚያ ድግሳቸውን ስጦታቸውን እንዲቀበሉላቸው መነሻ አድርጓቸው እንጂ በአደባባይ ሕዝቡን ጠርተው አቶ ወገኔ የደገሰው ድግስ ዛሬ ነዳያንን ሰብስቦ መገበ የስጦታውን ብዛት እንዲያደንቁነት የስጦታውን አይነት እንዲመለከቱነት ከንቱ ውዳሴ እንዲሰጡት እንዲያመሰግኑት በየአደባባዩ በየቤተ ክርስቲያኑ በየጎዳናው ሲያገኙት ይህ ምጽዋት የሚመጸውተው በየአመቱ በየወር የሚሰጠው ሰው መባሉ እንዲያመሰግኑት የሚፈልግ ሰው ግብዝ ሰው ነው። እሱ ምጽዋት አይባልም። በራሱ ዝናን አተረፈ። አንዱ በከተማችንም በዓለማችንም እንዲህ አይነት ሰዎች አሉ። ድንኳን ዘርግተው ትልልቅ ባለስልጣናትን ጠርተው ትልልቅ ሚዲያዎችን ጠርተው ታዋቂ ሰዎችን ከውጭ ሳይቀር ጠርተው ግብዣቸውን ያከናውናሉ። ነዳያንም ይጠራሉ።
ውጤታቸውን ያበረክታሉ። ነገር ግን የሰጡት በእነዚህ አይነት ትልልቅ ሰዎች እንዳደንቋቸው ዓለም እንዲነጋገርላቸው እንጂ እውነት ረሃብ ለተፈራረቀባቸውና ለክርስቶስ አይደለም የሰጡ። እንደዚህ ያደረጉ ሰዎች እውነተራቸውን ዋጋቸውን አገኙ አለ ክርስቶስ። ምን አይነት ዋጋ ነው ያገኙት? ምትጠላላችሁ? ዋጋቸው የፈለጉትን ሁለት አይነት ዋጋ አግኝተዋል። አንደኛው ዋጋ ከቱዳሴ ይፈልጉ ስለነበረ ያ የተሰበሰበ ሁሉም ሰው በየተራ እንዲያመሰግናቸው ዝናቸውን ደግሞ ከዳርቻ ከእስከ ዳርቻ ተሸክሞላቸው እንዲሄድ እንዲያወራላቸው ብለዋል። የሚፈልጉት እሱ ስለነበረ ይህንን ዋጋ አብሎላቸዋል። ምድራዊ ዋጋ ጠር ዋጋ በሰማይ አብሮ የማይሄድ ዋጋ ይጠራቸውን አገኙ ይላል። ሁለተኛው ዋጋ ደግሞ ዋጋቸውን አገኙ ማለት በሰማይ ሳይመዘገብላቸው ቀረ፣ ስጦታቸው ምጥቅ ሳይሆን ለደን ሆነ። ተመጻድቀውበታል። ክብር ያገኙበት የነበረውን ምጽዋት እነሱ ክብር እናገኙበታለን ብለው ክርስቶስን ክብር ለመውሰድ ፈልገዋልና ዋጋቸው ኪሳራ ነው፣ በሰማይ መከራ ይሆንባቸዋል። እግዚአብሔር አምላክ ከእንዲህ አይነት ሕይወት ይሰውረን። ሰጥተን መጮተን ክብሩን መንግስቱን የምናወርስ ያደርገን። እናንተ ግን አለ እናንተ ግን ትንትነኛ ልጆቼ እናንተ ግን በምትመጸውቱበት ጊዜ መስቀለኛ መንገድ ላይ ወጥታችሁ ሳይሆን፣ በአደባባይ ሕዝብ ሰብሰባችሁ ሳይሆን፣ አዋቂ አሳውዛችሁ ሳይሆን፣ ሚዲያዎቹን ጠርታችሁ ሳይሆን፣ ማንንም ሰው ሳታማክሩ ታቸውን አድርጎ ማንም ሰው አይደለም ቀኞቹ ምጽዋት ዘርግታ በምታድልበት ጊዜ ግራችን እንኳን ፈጽሞ አታወቅ አለ ክርስቶስ። ግራችን ፈጽሞ አታወቅ ብሎ አምላካችን ኢየሱስ ክርስቶስ ተናግሯል። ግራች ታውቃላችሁ፣ ስለ ሶስትና አንደኛው በቁሙ ነው፣ ሶስቱ ግን ምሳሌ ነው። ግራች ግራችን እንደምታውቁት ሲሰራ አያጠብቅም፣ አያደማም። ቢጨብጥ ትንሽ ነገር ነው የሚሸከመው፣ ብዙ ነገር መያዝ አይችልም። ቀኝ እጅ የሆነ እንደሆነ ግን ሲሰራም ጠንካራ ነው። ቢዘግምም ብዙ ነገር ይሸከማል፣ ብርታት አለው። ስለዚህ ቀኝ ሲመጸውት ግራ አትወቅ ማለት በቁሙ በግራጃችን ብንሰጥ እንኳን ለተመጽዋቹ በቂ ነገር ላይ ሰጠው ይችላል። ግራችን ሰነፍ ነውና፣ ቀኛችን ግን ብዙውን ነገር ጥቂት አድርጎ አጣቆ የመሸከም አቅም ስላለው በቀኛችን ዘግነን ብንሰጣቸው ብዙ ነገር ይሆንላቸዋል። ለነሱ ለእኛ የዘገነው ትንሿ ነገር ለእነሱ ብዙ ነገር ይሆናል። ግራችን ግን የመያዝ አቅም ስለሌለው ትንሿን ነገር ብዙ አድርጎ የያዘ ስለሚመስለን እሱ እንዳይሆን ነው። ቀኝ ነው፣ ሁሉም ነገር መልካም ነውና ሁሉም ነገር ቀኝ ነው። እንደምታውቁት እኛ እንኳን ግብይት ስንገበያይ እንኳን እቃ ስንለዋወጥ በቀኝ እጃችን ነው የምናስቀድም። ግራ የሚሰጥ ባለየ ነው። ከዚህ ላይ ቀኝ ሶስት ቤተሰቦች በቀኝ ተመስለዋል፣ በግራ ተመስለዋል። ግራ የተባለች ሚስት ናት ይላል። ግራ የተባሉ ልጆች ናቸው። ግራ የተባሉ በቤት ውስጥ ያሉ አገልጋዮች፣ ቤተሰቦች፣ ቤተዘመዶች ናቸው ይላቸዋል። በምራኑ እኔን ሲተረጉሙት ማለት ነው። እንግዲህ ግራ ምጽዋት ስትመጸውት ብዙውን ጊዜ ሚስት እንኳን አትወቅ ማለት ነው። ግራ አትወቅ ማለት ምጽዋት ቀጥታ ቅድም እንዳልኳችሁ እግዚአብሔርና ምጽዋት አድራጊው ሰው ነው የሚገናኙት። ሚስት እንኳን አትወቅ። አንዳንድ እናቶች፣ አንዳንድ እህቶች
መስዋዕት ሲመሰውት ገንዘቡ እንዳያሳሳቸው። ይህ ገንዘብ እኮ የኔና ያንተ ነው፣ እኩል የደከምንበት ነው፣ አንተ ብቻ የምታስበት ነው። አንዳንድ አባወራዎች እናቶች ሲመሰውቱ ገንዘቡ እንዳያሳሳቸው፣ ይህ ገንዘብ እኮ የኔና ያንቺ ነው፣ ገንዘቡ የጋራ ነው፣ አንቺ ብቻ ነሽ የምታጭበት ብለው እንዳያሰነካክሉ ነው። ሚስት አትወቅ አለ መሰነካከል እንዳይኖር በገንዘቡ ላይ እኩል መብት ስላላቸው፣ ሁለቱ አጋሮች እኩል መብት ስላላቸው፣ እኩል የማዘዝ ስልጣን ስላላቸው፣ የማዘዝ ስልጣን፣ የማካፈል ስልጣን ያንዳቸው ብቻ መስሎ እንዳይታይ ቀኝ ግራ አትወቅ ተባለ። ስለዚህ እናቶች ሲመጠሙቱ ባሎቻቸው ሊያውቁ አይገባም። ምጽዋት ላይ ብዙሀት ላይ ነው። ሌላው ላይ ከመናሉ አባቶቻችን ሲመጠሉቱ እናቶቻችን ሊያውቁ አይገባም። ባጭሩ ምጽዋት በቀጥታ ከእግዚአብሔር ጋር ምጽዋት አድራጊውና እግዚአብሔር የሚገናኙበት መስመር ብቻ ነው። በመካከል ማንም ጣልቃ የማይገባበት ማለት ነው። ይህ የሆነ እንደሆነ ምጽዋታችን በስውር ተሸሽጋችሁ ተደብቃችሁ ቤተሰቡን አደባባዩን ሚዲያውን ተደብቃችሁ ተሰውራችሁ የሰጣችሁት ስጦታ በስውር የተቀበላችሁ አምላካችሁ በሰማያዊ ቤታችሁ ወደ እሱ ጥሪ በሚያደርግላችሁ ጊዜ ዋጋችሁን በግልጥ ይሰጣችኋል። ጻድቃን ሰማዕታት፣ ቅዱሳን መላእክት፣ ኃጥአንንም ሳይቀር የሚገርማችሁ ነገር የሚገርም ነገር ነው። ጻድቃን ሰማዕታት ቅዱሳን መላእክት የሰው ልጅ ሲድን ደስታ ይባቤ በሰማይ ያደርጋሉ፣ ይዘምራሉ። ስለዳነችው ነፍስ ወደ ህብረታቸው ስለተቀላቀለችው ነፍስ ያመሰግናሉ። አምላካችን ግን ያደረገ ይህ በስውር መባ ስጦታ የሚሰጠውን ሰው በሰማያት ኃጥአንን እንኳን ሳይቀር ይህ ሰው ስላደረገ ሁኔታ እንዲመለከቱ ይጋብዝና በግልጽ በአደባባይ በመንግሥተ ሰማያት ዋጋቸውን ይሰጣቸዋል ይላል እግዚአብሔር አምላክ። ዋጋቸውን በሰማይ ይጻፍላችሁ። ስጦታችሁን የምትደቅሙትን ሁሉ በቤታችሁ በበራችሁ የምትመጸውቱ ምጽዋት በቤተ ክርስቲያኑ በር ላይ ቤተ ክርስቲያንን ተስፋ አድርጎ መጥተው የእናንተን እጅ የሚያዩትን ነዳያንን የዕለት ቁርሳቸውን የዓመት ልብሳቸውን የምትሰጡትን ለቤተ መቅደሱ ማስቀደሻውን ቃሉ ቋጥራቸው የምትሰጡትን በሰማይ በቤቱ ዋጋችሁ ይክፈላችሁ። እዚህ ላይ አንድ ታሪክ አለ። ይህንን ወንጌል ቅዱስ ዮሐንስ አፈወርቅ እያስተማረ ባለበት ይህንም ጥቅስ ህዝቡን ሰብስቦ እያስተማረ ባለበት ላይ ስለ ምጽዋት ትልቅነት፣ ስለ ምጽዋት ብርሃንነት እያስተማረ ባለበት ጊዜ አሁንም እየተማረ እንኳን የማይረዳ ባለጸጋ ከህዝቡ መካከል ጠጣና ነገር አደርጋለሁ መጽሁታለሁ፣ ግን ተወደደም ተጠላም አንደኛውን ንግግርህን ጠልቼዋለሁ። እኔ ምጽዋት ለመጽወት የምፈልገው የተረፈኝ ሀብት አለ፣ ብዙ ትርፍርፍ ያለኝ ሀብት አለ። ይህ ምጽዋት ለመጽወት የምፈልገው ግን አንተ እንዳልከው በስውር ሳይሆን አደባባይ ላይ ወጥቼ መስቀለኛ መንገድ ላይ ቁሜ አጠቃላይ የሀገሩ ህዝብ ባሮችን ብቻ አስጠርቼ በህዝብ ፊት ነው ምጽዋቱን የማደርገው። አለበለዚያ ነው ከንቱ ውዳሴ። ሰው እንዲያመሰግነኝ ዝና እፈልጋለሁ፣ ዝና እፈልጋለሁ፣ ምጽዋቱን መመጽወት እፈልጋለሁ። ምን ትላለህ መምህር አለ። ይህ ዝናዊ ቅርብ የምትለኝ ከሆነ ምጽዋቱን ምተዋዋለሁ፣ እዚህ ላይ የምትመክረኝ እፈልጋለሁ አለው። ቅዱስ ዮሐንስ አፈወርቅ ልቦናው የበራ አእምሮ የተከፈተ መምህር ስለሆነ ከደጋጎቹ አባቶቻችን እቺት ቤተ ክርስቲያን ካጠናት አባቶቻችን ዋነኛው ስለነበረ ስለ ሁለት ነገር ፈቀደለት። አድርግ ግዴለህም አለው። አንደኛው ምንም ይሁንም የሚራቡት ነዳያን እንኳን ራባቸውን ያስወግዱበታል፣ ራባቸውን ያስወግዱበታል አድርገው እንቢካል። ሁለተኛው
እግዚአብሔር ቸር ነውና ያደረከን ያህል የደከምከውን ያህል ያዳር ትንሽ ዋጋ ግን አይከለክልህም አለው። ምክንያቱም አለው መሰለለት አንድ ገበሬ ሰነፍ ገበሬ አርሶ ዘርቶ ሳያጥረው ይቀር ሳያርመው ይቀር ሳይኮተኩተው ይቀር የዘራውን ዘሩ ሳይመልሰው ግን አይቀርም። የዘራትን ዘሩ ያወጣትን ዘሩን ያመሬት ሙሉ ለሙሉ ዘሩን በልቶ አይቀርም። ዘሩን ይመልስለታል መሬቱ። አንተ እንኳን በድግስ ልክ በመከምከው ልክ በምጽዋት ልክ ዋጋ ባታገኝ ምናልባትም ምጽዋትን ስላሰብ ክርስቶስ ላሰብካትን ቃል ብቻ እንኳን ይቀበርም ይሆናል ብሎ አድርገው ብሎ አለው ይባላል። ስለዚህ ክርስቲያኖች እንደዚህ አይነት ምጽዋት ቢቀር ነው ይሻላል። ምጽዋት በአደባባይ የለው በአደባባይ በምድር የሚቀር እርስ በርሳችን ደስታችን የምንገልጥበት እንደ ሰርግ ሌሎች ሌሎች አይነት ነገሮች አድርገን ቤተ ዘመድ ተገናኝቶ ደስታ የሚገልጽበት ቤተሰብ የሚገናኙበት አይነት ዝግጅት ካልሆነ በስተቀር ምጽዋት በእነሱ አይሆንም። ምጽዋት በስውር የሚሰጠው ስጦታ ነው እና ስጦታችን እግዚአብሔር በስውር ሰጠን በግልጽ እንድናገር እሱ ፈቃዱ ይሆንልን። አሜን። ሁለተኛው ቅድም እንዳልኳችሁ ግራ የተባሉ ልጆች ናቸው። ልጆች የአባታችን ወራሾች ነን፣ የርስቱ ወራሾች ነን። እኛ የምንወርሰው እኛ የምንለብሰው እንዳናጣ እያሉ እንቅፋት እንዳይሆኑ ግራ ተብለዋል። አዎ ብዙውን ጊዜ አሁን አሁን እንዲያውም ውርስ ሲነሳ ልጆቻችን እናት ከሞቱ አባት እያሉ የእናትን ድርሻ አካፍለን እያሉ ፍርድ ቤት አባታቸውን ያቆማሉ። ውርስ አደገኛ፣ ገንዘብ አደገኛ። ስለዚህ ምጽዋት በምትመጸውቱን ጊዜ በምንመጸውትበት ጊዜ እንኳን ንብረታችን ገንዘባችን አትጨርሰው አታባክነው ወራሾችህ እኛ ነን እያሉ ይከለክላሉ። ግራ የተባሉ ልጆች ልጆች እንዳያውቁ የተደረገ ለዚህ እንዳንሳሳ ወደ ኋላ ሚጎትተን እንዳይኖር ነው። እነዚሁ እንዳያውቁ የተባሉ በሶስተኛ ደረጃ ቤተሰብ የተባለ አንተ እኮ ስመጥር አጎታችን ነህ፣ አንቺ እኮ ስመጥር አክስታችን ነሽ፣ አንቺ ስትሞች የሚለቀስበት እንዳይጠፋ፣ አንቺ ስትሞች ስምሽ የሚነሳበት ነገር እንዳይጠፋ፣ ለስም ማስታወሻ የሚሆን ይቀመጥ እያሉ የሚመክር ቤተሰብ አለ። የእኛ አጎት እንዲህ ነው እየተባለ ማለት እንደውም በገጠሩ አካባቢ የሚገርማችሁ ነገር ምን አለ ያላችሁ እንደሆነ ሁለት ነገር አለ። አንደኛው የኖረ ቅቤ ያስቀምጣሉ። ሀብታሞች ከሆኑ የኖረ ቅቤ፣ የኖረ ማር፣ ልዩ ልዩ ነገሮች ያስቀምጡና ያ ሀብታም የነበረ ሰው በሚያርፍበት ጊዜ ወጥቶ ይለቀስበታል። ማሩ ወደ ጠጅነት ተቀይሮ በጠርሙስ ተደርጎ ይለቀስበታል። ቅቤም የኖረ ቅቤ የስንት ዓመት እንደሆነ አልቃሾች እየገጠሙ ይሄ ለስና ማለት ነው። ይህ ነው ስምህ ማልቀሻ እንዲሆን፣ አንተ ማልቀሻ እንዲሆን፣ መወደሻ እንዲሆን እያሉ ቤተሰብ እንዳያስቀሩብህ ቤተሰቡን ምጽዋትን አይወቅ። አሁን ምን ይጠቅማል? የሀያ ዓመት ቅቤ አስቀምጦ ማልቀሻ ማድረግ ምን ይጠቅማል? በርበሬና ጨው የሌለው ድሃ በሰፈራቸው ያለ ምን ይጠቅማል? በከተማ ምኳል ህይወት ዘና ስንታቸው አላለ። ትልልቅ ባለሀብቶች ሲሞቱ አንዳንዶቹ ካፒታላቸውን ስንት ቢሊየን ብር እንደደረሰ የሚያስነቡ ምን አይነት ተቋማት እንደገነቡ ለህይወት ታሪክ የሚዘጋጁ ምን ይጠቅማል? ይህ ሁሉ ከንቱ ነው። በአጠገባቸው ያሉትን ነዳያን ይዞ ያልተጓዘ ሀብት ምን ይጠቅማል? ተከትሎ የሚሄድ ስላልሆነ። ስለዚህ በሶስተኛ ደረጃ የተቀመጡት ቤተዘመዱ እንኳን ለዝና ሰው ከሞተ በኋላ ለዝና እያሉ እንዳያስቱህ አውቁብዋል። ስለዚህ ክርስቲያኖች ምጽዋታችን ከጾማችን ጋር ወሳኝ ነገር ነው እና ሁላችሁ ይህ ማለት ቅድም እንዳልኳችሁ በማትረፍ አይደለም ምጽዋት የሚሰጠው ያለን በማካፈል ነው። ያለን በማካፈል ነው። በተለመደው አነጋገራችን ሁሉ ጊዜ እንደምንለው ቁርሳችን መስጠት ነው። ሁሉ ጊዜ እንደምንለው
የሻይ ሰዓታችንን እንጠቀመው የሻይውን መስጠት ነው ይበቂ ነው ለኛ ማታ እራት ከበላን 9 ሰዓት ምሳ ከበላን ሁለት ዱርካ በሱ በቀን 3 ጊዜ የሚባለው የምግብ ሰዓት አንዷን ቀንሰን ለተራቡ በ4 ሰዓት አንድ ጊዜ እስኬጁል ለማያደርጉት ፕሮግራም ለማያደርጉት ሰዎች ለነሱ መስጠት ነው መስዋዕት ማለትና እግዚአብሔር አምላክ ቃሉን ሰምተን እንድንተገብረው መልካም ፈቃዱ ይሁንልን። በሁለተኛ ደረጃ ስለ ጸሎት የተነገረበት ነው። ስለ ጸሎት የተነገረበት ነው። ወሰነት ጸሎት ኢትኩሉ ከማህዛብ በምትጸልዩበት ጊዜ እንደ አህዛቦች እንደ ግብዞች አትሁኑ። የአህዛብ ጸሎት ምንድን ነው? የአህዛብ ጸሎት የግብዞች ጸሎት አሁን እንደምናየው በየአዳራሹ ህዝብ ሰብስቦ ሚዲያ ሰብስቦ ጸለይንላችሁ አዳናችሁ ፈወስናችሁ ተልከን ነው እንደምኖት ሳይሆን የእኛ ጸሎት በስውር መጸለይ ነው። የአዛ ጸሎት በየአዳራሹ ድምፃቸውን ከፍ አድርገው ነው የሚጸልዩ። ድምፃቸውን ከፍ አድርገው ጮኸው ይጸልያሉ። እንደነሱ አትጸልዩ። እናንተ በህብረት ይህ ያለው የክርስቲያን ህብረት ቤተክርስቲያን ትባላላችሁ እንባላለን። ሁሉ ክርስቲያን ቤተክርስቲያን ተብሎ ይጠራል። ይህ ህብረት ወደ ቤተ እምነት ገብቶ በቤተክርስቲያን በቤተ መቅደሱ ዙፋን በአንድ ላይ ሆኖ ድምፅ ለመሰማማት ስርዓተ ቅዳሴውን ማህሌቱን ከመጸለይ ውጭ በግሉ ሲጸለይ ግን ድምፅን በለሆሳስ አድርጎ ድምፅን ቀንሶ ሰው ሳይሰማ ያላችሁበት የጸሎት ቤት ማንም ሳያውቀው ወደ ጸሎት ቤት መግባታችሁ ማንም ሳያውቅ ገብተህ አንተስ በምትጸልይበት በርህን ዝጋ ነው ብለው በርህን ዝጋ በርህን ዝጋ ልቡናችሁን የሚያወጣው የሚያወርደው የዚህን ዓለም ሀሳብ አስወግደን ልቡናችንን ከእግዚአብሔር ጋር አገናኝተን ህሊናችን ሰብስበን በነቂያ ህሊና ሆነን ልቡናችንን ሰብስበን ወደ እግዚአብሔር እንድንጸልይ ነው የታዘዘው። ይህ ነው ጸሎት። ጸሎት ሲጸለይ ህሊናን ስብስብ አድርጎ ከእግዚአብሔር ጋር ብቻ ሆኖ በመካከል የትኛውን ማለም ኑሮ ማመላለስ ትቶ መጸለይ ይገባሉ። እንደሱ ናችሁ እንድትጸልዩ አለ። እንደሱ ናችሁ ጸልዩ። ጸሎታችሁ ብዙ የረዘመ አይሁን፣ የተንዛዛ አይሁን። አጭር ጸሎት ጸልዩ። ህሊናችሁ ብቻ ከእግዚአብሔር ጋር የተገናኘ ይሁን እንጂ ህሊናችሁ የተሰበሰበ ይሁን እንጂ ልቡናችሁ የተዘረጋ ይሁን እንጂ አጭር ጸሎት አድርጋችሁ ጸልዩ። ስትጸልዩም እንደዚህ በሉ፣ አባታችን ሆይ ተርስቲ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን በሉ። እኛም በርሲ የበደሉንም ይቅር እንድንል። ይችን እስከ መጨረሻው አቃላችሁ በቂ ነው። ነገር ግን አባታችን ወይ ብላችሁ እስከ መጨረሻ ያለችው በደንብ አስተውሏል። እውነት የበደላችሁትን ይቅር ብላችኋል? እንደ ሌላውን ተው፣ በዚህ ጾም ይቅር ብላችኋል? ትናንት ሰዎችን አላስቀየምንም? ትናንት ወደዚህ ቤተ መቅደስ ከመምጣታችን በፊት ሰዎችን አላስቀየምንም? ነውር አልሰራንም? ሰዎችን አላስከፋንም? ሰዎችን በየመስሪያ ቤታችን አልረገጥናቸውም? ትናንት በገበያ ቦታችን ትናንት ሰዎችን አልቀማናቸውም? ጸሎት ማለት ብዙ አብዝቶ መጸለይ አይደለም። ይህ አባታችን ሆይ ትልቅ ጸሎት ነው። ክርስቶስ ራሱ ያዘዘ እንብላችሁ ጸልዩ ነው የተባለ። በሰማይ የምትኖር አባታችን ብላችሁ ጸልዩ። እኛ የበደሉንን ይቅር እንላለን ወይ? እሱን ይቅር በለን እያለ ይቅር ብሎናል። ስጋውን ክሶ ደሙን አፍሶ በደሙ ዋጅቶን ከወደቅንበት መከራ አንስቶን ሰማያዊ ክብሩን የተዘጋብንም የመንግሥተ ሰማያት በር ከፍቶ ግቡ ብሎናል። ዳግም ጥፋት እንዳያገኘን ሂዶልናል።
እኛ ግን ያስቀይ ሀዳ ተበቀ በቀሎች ነን ወይ ልባችን በከፋት የተሞላ አይደለም ክርስቲያኖች ሄነው ብዙ 150 ዳዊት መርገብ ብቻ አይደለም ያወጣ አያስፈልግም እያልባል የቀናች ልቡና የቀናች አስተሳሰብ ዙ አባታችን ወይ በመድበጅ ነው እግዚአብሔር ትልቁ ጸሎት ያስቀመጠልን አባታችን ሆይ ይህንንም ጸሎት አጭር ያደረገ አምላካችን ራሱን ጥበባል ሰዎች በዚህ ዓለም ሲኖሩ ገዥና ተገዥ ሁነን እንድንኖር አንዱ አንዱን እንዲያገለግለው አንዱ ጌታ አንዱ መሆኑን እየኖሩ ነው ያለን ጎሮ እንኳ ሰራተኛ እንኳ ዶክተሩ በሽታውን እያከመ በሽተኛውን እያከመ በሽተኛውን ተኝቶ በሽታውን እየተሸከመ የሚጸልየው ጸሎት ነው። አጭር ጸሎት፣ የሚነሱ ጸሎት፣ ስራ ላይ ሆኖ የሚጸል ጸሎት፣ ሰራተኛ ክችን ውስጥ ገብታ የሚጸል ጸሎት፣ ሁሉም እግዚአብሔርን እንዲያስቡ ቀጥታ አባታችን ሆይ እንዲሉ ያዘዘው ጸሎት ነው። ሁላችንም ይህንን እያሰብን መጸለይ ያስፈልጋል። አዳጊ በቀል ሆን መጸለይ ያስፈልጋል። ስንጾም ስንጸልይ ችግር ሀዳጅ የበቀል ካል ይቅርባ የት ካል ሆ ይቅርባ የልቡና ከለለ ትርጉም የለው። ምንም በሉት ምን ትርጉም የለው። ከንቱ ድካም ነው የሚሆነ። ወገኖቼ በቀል ሀገር ያጠፋ፣ ጢም ቤተሰብ ያመርሳ። በቀልተኛነት መሆን እስከ ሰባት ትውልድ ድረስ ቤተሰብ ያጣፋል። በሀገራችን መጥፎ በቀል አለ። የደም ግድያ ታውቃላችሁ አይደል? እስከ ሰባት ቤተሰብ በሶረታቸው በሚገረ በቀልተኝነት ነው። ስህተት ሲሰራ ሌላው ይቅር ባይ ለመሆን አለመዘጋጀ። ሰውም ሰው ገደለው፣ መጀመሪያ ስህተት ተፈጸመ፣ ቀጥሎ ሁለተኛውን መግደል ያረካ ወገኖች? በፍጹም አያረካ። ደምን ማፍሰስ ፈጽሞ ኃጢአት እንጂ ኃጢአትነት እንኳን ቢቀር ህሊናችን እየቆሰለ መኖር እንጂ ደም አፍሳሽነታችን ሁሉ ጊዜ በተኛንበት በምንንቀሳቀስበት ያፈሰስነው ደም ሲጎርፍ ማየት በህሊናችን እንጂ የሚጠቅመን ነገር የለም። በቀልተኝነት ዓለምን እያጠፋው፣ ጥቅመኝነት ዓለምን እያጠፋው፣ ሀያላኑ ለጥቅማቸው ሲሉ ዓለምን እያጠፋት ነው። ባለስልጣናቱ ለጥቅማቸው ለስልጣናቸው ለዝናቸው ሲሉ ህዝባቸውን ይገፋሉ፣ ህዝባቸውን ያስጨርሳሉ። ባለስልጣናቱ ለዝናቸው ሲሉ በሰዎችና በሰዎች መካከል ቂምን ይዘራሉ፣ የተሳሳተ ታሪክ ያስተምራሉ። ወደ ኋላ 50 ዓመት የነበረውን ታሪክ እየተረኩ በህዝብና በህዝብ መካከል ቂም ይዘራሉ። ይህ መጥፎ ነው በእግዚአብሔር ዘንድ። እሳትም ተሸክሞ እንደ መዞር ይቆጠራል። ከባድ ነው በእግዚአብሔር ፊት በቀልተኛ መሆን ከባድ ነው። ይቅር ባዮች ካልሆን ትዳራችን አይጸናም። እንኳን ሀገር ይቅር ባዮች ካልሆን ህዝብ አንድ ላይ አይበላም አይጠጣም። ይቅር ባዮች ካልሆን ልጆቻችን ቅርባዮች ካልሆን የተቀደሰ ዘር ማግኘት አንችልም። ተረካቢትን ማዘውተር ነው። ይቅርታ ልብ እንዲሰጠን ፈጣሪም ዘወትር መጠየቅ ይገባል። እግዚአብሔር አምላክ በቸርነቱ ይጎብኘን፣ ይቅርባይ ልብም እንዲሰጠን መልካም ፈቃዱ ይሁንልን። የመጨረሻው በምትጾሙበት ጊዜ ስለ ጾም የተነገረ ነው። ቅድም የጠቀስኩላችሁ ነው። እንደ ግብዞች አትሁኑ፣ ፊታችሁን አታጠውልጉ። ዛሬ የተነበበው ማለት ነው። እነዚህ ሲጾሙ ፊታቸውን ያጠወልጋሉ፣ ፊታቸውን አይታጠቡም። አመድ የነሰነሱ እስኪመስሉ ድረስ ፊታቸው ትቢያ እንዲመስልላቸው ፊታቸውን ያጠወልጋሉ።
ጠመኝነታቸውን በሕዝብ መካከል ያውጃሉ። እነሱ ዋጋቸውን አገኙ። ማነት ጾማቸው ዋጋ ቢስ ነው፣ ለከንቱ ወዳሴ ነው። በምትጸልዩበት ጊዜ ራሳችሁን ተቀሙ፣ ሰውነታችሁን ቅባት ቀቡት፣ ፊታችሁን ታጠቡት። በሰው ፊት ፊታችሁ ይውራ። ጾመኞች አትምሰሉ፣ መጾማችሁን ማንም አያውቅባችሁ። ጾማችሁ ከሰማይ አባታችሁ ጋር ይሁን እንጂ። ስለ ቃሉ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ነው። እክት ሆኖ ይህ መጥቶ ይህን ፈውስ የሆነውን ማይጠልትን ያቅሟቸዋል። ዛሬ እንደምትመለከቱት እኔ በዚህ በከተማ ውስጥ እንዘዋወር ይገርመኛል። ጾመኞች የሚሉ ግብዞች ጾመኛ ነኝ እባክህን ወንበር ልቀቅል ሲሉ እንሰማለን። ጾመኛ ነኝ እባክህን አትግፋኝ፣ ጾመኛ ነኝ እባክህን እንዲያደርግልኝ፣ ገና እንኳን ወጥቶ አንዳታድክመ ማለት እየሸገ ጾመኛ ነኝ። ይህ ግብዝነት ነው። ጾማቸውን በአዋጅ ይናገራሉ። ይሄ የእኛ የኦርቶዶክሳውያን ትእዛዝ አይደለም። ስትጾም እንኳን ከምን ከምን እየጾማችሁ እንደሆነ የሚበላው የሚጠጣው ማለት ነው። ሌሎችን መጣባቸዋል። አንዳንድ ሰዎች በቆሎ ይጾማሉ። አንዳንድ ሰዎች በደረቅ እንጀራ ይጾማሉ። መጾማችሁ እንኳን ከምን ከምን መከልከላችሁን ሰው እንዲያውቅባችሁ አይፈልግም ክርስቶስ። ቆሎ እየበላሁ ነው እንጀራ አልበላም ካላችሁ ግብዞች ትሆናላችሁ ማለት ነው። ቆሎ መብላታችሁን ለሰው አትንገሩ። ሽምብራ መቆርጠማችሁን ለሰው አትንገሩ። ጾም ነው ዛሬ አልኮል ነገር አልቀምስም ካላችሁ ግብዞች ናችሁ። ጾመኛ መሆናችሁ ስነ ጾም አልኮል መተዋችሁ አትንገሩ ማለት ነው። አልኮል ጠጡ እያልኩ አለ አትንገሩ ነው። አይታወቅም ስውሩም ቅልል ያለ ጾም ፊታችሁን ቅባት ተቀቡ። ፊታችሁ ይውዛ፣ ፊታችሁ ያብራ፣ ሰውነታችሁን ታጠቡ ማለት ነው። ስለዚህ የክርስቲያን ጾም እንደዚህ ነው። የምንጾመው ከእህሉ ከውሃ መከልከል አይደለም፣ ወይም እስከ ዘጠኝ ሰዓት ብቻ መቆም አይደለም። አንዱ ነው ስጋችን እንዳያደቅም፣ ረሃብ እንዲሰማን፣ ድካም እንዲሰማን ውሎ መመገብ አንዱ ነው እንጂ የመጨረሻው አይደለም። የምንጾማቸው ጾሞች ጆሮአችን ክፉ ከመስማት የክፉ ድምፅ ከመስማት መቆጠብ አለበት። የጭፈራ ድምፅ ከመስማት፣ የአድመኝነት ድምፅ ከመስማት፣ አድመኞች ወዳሉበት፣ ጨፋሪዎች ወዳሉበት፣ ሴሰኞች ወዳሉበት የእነሱን ድምፅ ለመስማት፣ የዘፈኑን ድምፅ ለመስማት መቸኮን የለበትም። ከእንዲህ አይነት ነገር ጆሮአችን መቆጠብ አለ። ክፉ ነገር እንኳን ቢሰማ ሰምቶ ማፍሰስ መቻል አለበት፣ መታገስ መቻል አለበት። ልቡናችን ጸዋሚ መሆን አለበት፣ ታጋሽ መሆን፣ ይቅር ባይ ልብ ሊኖረን ይገባል። ጸዋሚ መሆን አለበት። እግሮቻችን ወደ ቤተ ክርስቲያን፣ እግሮቻችን ለጸሎት መገስገስ አለባቸው። እግሮቻችን ቅድም ወዳልኩ ወደ ነውረኛ ቦታ፣ ወደ ኳስ ሜዳው፣ ወደ ዘፈን ቤቱ፣ ወደ ሲኒማ ቤቱ፣ ወደ ጭፈራ ቤቱ፣ ወደ ሴሰኝነቱ እግራችን ከመገስገስ መቆጠብ አለበት። እጃችን መጾም አለበት። እጃችን የሰው ደም ከማፍሰስ፣ የሰው ገንዘብ ከመሰብሰብ መቆጠብ አለበት። ክርስቲያኑ ጾም ማለት ይሄ ነው። ቅዱስ ያሬድ ጆሮ ይጹም፣ ዓይን ይጹም፣ እጅ ይጹም፣ እግር ይጹም ብሎ ተናግሮታል መዝሙሩ። ዓይኑም የእኛ የሆነውን ብቻ የሚያስፈልገንም ብቻ ከመመልከት በስተቀር የማያስፈልገንም ከመመልከት መቆጠብ አለበት። እነዚህ ሁሉ ተደምረውና ተደማምረው ጾምን ያመጡልናል ማለት ነው። እግዚአብሔር አምላክ ጾማችንን የተሳካ ጾም ያደርግልን። እንግዲህ ከዚህ ላይ ቅባት የተባለው ፊታችሁን ቅባት ቀቡት፣ ሰውነታችሁን ቅባት ቀቡት። ቅባት የተባለ መምህራኑ ሲተረጉሙት ፍቅር ተተና ነው። ስትጾሙ
ቅባት ቀቡት ማለት ፍቅር ይኖራችሁ ያለ ፍቅር ዋጋ ያሳጣችሁ አልቆማችሁ ስትዞሙ ፍቅርን ያዙ ስትዞሙ ተትና ይኖራችሁ እርስ በርሳችሁ ተከባበሩ እርስ በርሳችሁ ወንድም ወንድም የተባባሉ በፍቅር መጎናጠፊያ የተጎናጠፈ ጾም ይኖራችሁ እርስ በርሳችሁ በፍቅር መጎናጠፊያ ተጎናጠፉ እርስ በርሳችሁ እጅ ተነሳሱ እርስ በርሳችሁ ችግራችሁን ተወያዩ ተቀያቁ ተረዳዱ በፍቅር የተሞላ ልብ ኑራችሁ ማለት ነው ፍቅር ነው ቅባት ተብሎ ራሳችሁን ተቀቡት የተባለው ቅብ ተብሎ የተቀመጠው ፍቅር ትህትና ነው ፊታችሁን ታጠቡ ማለት የምታጠበው በውሃ ነው መቼም በሌላ የምታጠበው ይህ ውሃ የተባለልን ፊታችሁን ታጠቡ ንጽህና ነው ንጽህና ማለት ደግሞ ንስሐ ነው ስጋችን በውሃ በሳሙና ከቆሻሻ እንደሚጠራ ልብሳችን በውሃ በሳሙና ከቆሻሻ እንደምናጠረ ሁሉ ታጠቡ ማለት በንስሐ ታጠቡ ስትጾሙ ንስሐ ይኖረው ንስሐ የሌለው ጾም ምን ትርጉም አለው ትናንት በእንጀራቸው ላይ አመድ ሰነስንባቸው ትናንት በምግባቸው ላይ መርዝ መተንባቸው ትናንት ገነን የቀበርናቸው የቁሙት ያደረግናቸው ትናንት አይምራቸውን አጠዋውተው እንዲሄዱ የጎናረ ተደረር ያደረግናቸውን ሰዎች ኃጢአት ተሸክመን ይህን በደል ተሸክመን ዝሙት ፈጽመን ነውር ፈጽመን አባረን አፋተን የሰው ባል ቀምተን የሰው ሚስት ቀምተን ብንጾም ምን ትርጉም አለው? ይህንን ሁሉ ንቅልቅ አድርገን ታጥበን ንስሐ ገብተን ብንጾም ግን ዋጋችን በሰማይ እጥፍ ድርብ ነው። ስለዚህ ጾም እንደዚህ ናችሁ ጾሙ ነው። አሁን ጾሙ ተጀምሯል አልተጀመረም የሚል አይደለም። ክርስቶስ እየጾም ንስሐ እንገባለን፣ እየጾም ይቅርታ እንጠይቃለን፣ እየጾም ትናንት ያጠፋን ዛሬ እንጠይቀዋለን፣ እየጾም ነገ እናጠፋለን ነገ ይቅርታ እንጠይቀዋለን። ፀሐይ ወጣ እስክትገባ ድረስ የሰራውን ኃጢአት አታውሮ አታሳድረው ነው ያለ ክርስቶስ። ስለዚህ ይህንን እያሰብን ይቅርታ ይህን እያሰብን እግዚአብሔር አምላክ አዞናል። ቅዱስ ያሬድ እስመ ጾም ወላዲታ ለጸሎት እማ ለጸሎት ወእህታ ለአርምሞ ወለቃ ለአድኅ ለቅድመ ኩሉ ግብረ ሰናይ አለ ቅዱስ ዳዊት። ጸሎታ ጾም አለ የጠሩት ጾም የጠሩት ወላጅናት ነው። ቅዱስ ያሬድ ነው ልበሎ ቅድም ላልባት ጾምን ስናስብ ምጽዋትን ጸሎትን ንስሐን ለይቶ ማየት የለም። አንድ ምስር የሚበር ምስር አለ ጋር ሁለት ክንፎች ሊኖር ግድ ነው። አንድ ክንፍ ያለው አይበር ጸሎት ይዞ ምጽዋት አይቀርም። ጾም ይዞ ጸሎት አይቀርም። እስመ ጾም እማ ለጸሎት ወእህታ ለአርምሞ ወለቃ ለአድኅ ለቅድመ ኩሉ ግብረ ሰናይ። ጾም የጸሎት ወዳጅ ናት። የትህትና የዝምታ ደግሞ እህት ናት። እህት ጾም ምናት ለአንዷ ለጸሎት ወዳጅ ናት ነው። ለትህትና ለፍቅር ለዝምታ ለትዕግስት ደግሞ እህት ናት። ማን ጾም ለንስሐ ለእድማ ደግሞ ምንጭ ናት። ስንጾም ንስሐ እንድንገባ የሚጎረብተን ነገር አለ። እስከዚህ ድረስ መዋል የትናንትሮን ኃጢአት ንስሐ ታንገባሉ ይላል። ለንስሐ ለእድማ ምንጭ ናት። እንድናነባ እንድናለቅስ ጾም ምንጭ ናት። ለያነ ቅዱስ ዳዊት ቅዱስ ያሬድ እግዚአብሔር አምላክ ስንጾም ከልባችን አንምተን እኛም ብለን ዓለሙን እናድን አድርገን አሜን። ጾማችንን ይባርክልን አሜን። አያይዞ የመጨረሻው ክፍል ቅዱስ ያሬድም ሐዋርያው ማቴዎስም የጻፈው ይትዝገቡ ለክሙ መጠቅለያ መዝገበ ዘመንት ሀበ በሎ ጻጢ ወቁቁዴ ወያማስሎ
አምላክህ እስከ ወሰነ ሰማያት በምድር ላይ ሀብት የምትሰበስቡበት ጎተራ አይኖራችሁ። ያ ጎተራ የአስር ዓመት የዓመት ቀለብ ትሰበስቡበት መቀዝ የሚባል ያፈራና እዛው እኮ ነው፣ ከሌላ ሳይመጣ እዛ ያፈራና የዓመት ቀለባችሁን ያጠፋዋል። አራት አምስት ቁም ሳጥን ሰንስላችሁ እድሜ ልኬን የሚያለም ሰርስ እየቀያየሁላችሁ ብትሰበስቡ እዛ በተፈጠረ በል በአንድ ቀን ሌሊት አመድ ሁኖ በወልቶ ታገኙታላችሁ። እሱ እሱ አይጠቅማችሁም። አላ ዝግቡ መዝገበ ዘረ ሰማያት ሀበ ይበድ ወይ ማስል በማይጠፋው በማያረጀው በማይነሰኩሰው በሰማይ ቤት ንብረታችሁን በዚያ ሰብስቡ። ቅድም ያልኳችሁ ምጽዋታችሁን ማለት ነው። ምንፍቅና ነው። የአስር ዓመት ቀለብ መሰብሰብ ምንፍቅና። ቀለብ ከአንድ ዓመት በላይ አይሰበሰብም። ልብስም እንዲሁ። ምክንያቱም በፀሐይ አንስነ በዝናብ አንቁመ ይመግባለ አምላክ አለ የምንል ሰዎች የሀያ ዓመት ቀለብ መሰብሰብ ኖር ነው። የሀምሳ ዓመት ቀለብ መሰብሰብ ኖር ነው። ስለዚህ ይህንን እንዲያደርግ ቀርናቸው የሀገር መሪዎች የሀገር ካፒታል መሰብሰብ ሲችሉ ብቻ ነው እንጂ በግለሰብ ደረጃ ይሄ ነውር ነው። እና ምጽዋታችንን ጸሎታችንን አምላካችን ይቀበልልን። አሜን። ይቆያል።